شهر رمضان الذي أنزل فيه القرآن واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا. السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، يتكبرات في الله بارياوت الله سبحانه وتعالى يتلعي حقوق اجن انيالاي اسكم متوال كنزا انيالاي كاسكم مت اجو حق اج ما اكل يقربتنا حقنو الله سبحانه وتعالى يعززبت نبيو عليه الصلاة والسلام يعززبت لنطبقو اندمي قبا لغربيت ጥሩ መሆን እንዳለብን ያላህ መልእክተኛም በተለያየ ሐዲሳቸው ላይ ተናግሯል። እንግዲህ ጉርብትና በሶስት ይከፈላል። ሙስሊም ሆኖ ዝምድና ያለው ጎረቤት የሆነ ሰው ሶስት ሐቅ አለው። አንደኛው የእስልምና ነው። አንድ ሙስሊም ባንድ ሙስሊም ላይ ያለው ሐቅ አንድ ተብሎ ይቆጠራል። ሙስሊም ሆኖ ጎረቤት ከሆነ ሁለተኛው ደግሞ ዘመድ ከሆነ የዝምድናው ሐቅ አለው አንተ ላይ። ሶስተኛው ደግሞ የጎረቤትናው ሐቅ አለው። ይህ አንድ ሙስሊም ለሆነ ዘመድ ለሆነ ጎረቤት ለሆነ ሰው እነዚህ ሶስት ሐቆች አሉት። እንዲሁም ደግሞ ሙስሊም ሆኖ ጎረቤት ለሆነ ሰው ደግሞ ሁለት ሐቆች አሉት። አንደኛው የእስልምና ሐቅ፣ ሁለተኛው ደግሞ የጎረቤትና ሐቅ አለው። ሶስተኛው ደግሞ ከእስልምና ውጭ ላለ አካል የጎረቤትና ሐቅ አለው። አትበድለውም፣ ድንበር አታልፍበትም፣ እሱ የሚሻላቸው ሸሮች ባሰራም፣ እሱ የሚያጋራው ማጋራት ባታጋራም፣ በእምነት አንለያይም አንድ ነን ብለህ ባታጨበጭብም ጉርብትና የሰጠውን ሐቅ ተሰጠዋል። ጉርብትና ደግሞ ከሰጠው ሐቅ በላይም አሳልፈ እንድትሰጠው አትጠየቅም፣ አትገደንም። ጉርብትናም የሰጠውን ሐቅ ደግሞ እንድትነቅፍበት አይፈቀድልህም። ስለዚህ ነብዩ አለይሂ ሰላቱ ወሰለም ምን ይላሉ? عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ما زال جبريل يوصيني بالجار حتى ظننت أنه سيورثه. أخرجه البخاري. ما زال جبريل يوصيني على النبي عليه الصلاة والسلام. جبريل عليه السلام إنين كممكر ألتو قدم على النبي عليه الصلاة والسلام بالجار بقربيت قدعي أدرا كمالت يقربيت حكي يتبق كمالت أنتم ያንተም ተከታዮች በአላህ ላይ ያመኑ ሰዎች የጎረቤታቸውን حق ይጠብቁ ብሎ ከመምከር አልተወገደም ጅብሪል አሉ ነብዩ አለይሂ ሰላቱ ወሰለም። ሀታ አሉ ነብዩ አለይሂ ሰላቱ ወሰለም ድረስ አሉ ዘነንቱስ ከመጥረጥር ድረስ አንሁ ሳይወርሱ ይህ ጎረቤት እኮ ውርስ ይገባዋል እንዴ ብዬ እስከመጥረጥር ድረስ ጅብሪል አለይሂ ሰላም እኔን ከመምከር አልተወገደም አሉ ያላህ መልእክተኛ። بليلام حديثات النبي عليه الصلاة والسلام. وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال والله لا يؤمن، والله لا يؤمن، والله لا يؤمن. قيل من يا رسول الله؟ قال الذي لا يأمن جاره بوائقه. متفق عليه. وفي رواية لمسلم لا يدخل الجنة من لا يأمن جاره بوائقة. والله قالوا بقيتها يمال لو لا يؤمن عيامن مال. والله لا يؤمن بقيتها يونبن عيامن مال. والله لا يؤمن بقيتها يونبن عيامن مال. قيل ومن هو يا رسول الله ارسو يا الله ملكتنيا من نوت بلو تطيقو يا سونوال غوروبيتو چو يسون شرنا የሱን አምባገነንነት እሱ የሚያድርስባቸው ሙሲባ የማይተማመኑት የሆነ ሰው ለጎረቤቱ አዛ የሆነ ሰው ጎረቤቱን በመናሳሳ የሚያደርግ ሰው ጎረቤቱን በገንዘቡ አዛ የሚያደርግ ጎረቤቱን በምስቱ በኩል አዛ የሚያደርግ ጎረቤት ተረጋግቶ እንዳይኖር የሚያደርጉ ሰዎች እምነት የላቸውም አሉ ያላህ መልእክተኛ። በአሁኑ ሰዓት ሰው ግቢው በግ ጠብሶ በሬ አርዶ
زمد ازمات ترتو يبلا اندفلق يهونا غروبيت بلو البلو تأتو التأتو كاني حق اللاتشو يلاتشو بلو سو يماسب بالدرجة لا يدرسنا بغنزب لك بزر لك بغوسع لك وينم دمو بغوا الدنيا لك كجي يغروبيت حق من اندهونا يجاوك وارلو مسلمو جو بلندون كزي الفو ترفو غروبيتون بمناسو ازام يدرقال يغروبيتون قد ميك قفرال موها بسو بكل كالف وهاون قفرو ميك قرطال يغروبيتو مابرات بسو بكل كالف مابرات ميك قرطال غروبيتون بمناس ازام يدرقال غروبيتون دمو دوانو يالا ليد دبي يكت اكتب منزوما ياس افر موليدنو يالا يربش غروبيتوشن ازايم يدر يسو يمشي كزي سفر وطو بتاقل አገልነው የሚባል ሰው በየቦታው ሞልቷል ነብዩ ግን አለይሂ ሰላቱ ወሰለም አያምንም ጎረቤቱ የሱን ሸር የማይተማመኑ ከሆነ አሉ ያላህ መልእክተኛ በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰለም ምን ይላሉ قال رسول الله صلى الله عليه وسلم يا نساء المسلمات لا تحقرن جارة لجارتها ولو فرس نشاء متفق عليه يا نساء المسلمات ان انت يا مسلم سيتوچ ويالو نبي عليه الصلاه والسلام لا تحقرن اند تسنس جارتون غوروبيت لجارتها لغوروبيتوا تنشون كان سغا يالبات اطنت اونكان بتهون ያቺን ነገር ለጎረቤት ከመካፈል ጎረቤት ሲር ከመድረክ ጎረቤቶችን አቃርቦ ከመቃመስ አብሽሩ ከመአለት ለነሱ ለችግራቸው ከመድረስ ከመምከር ከመመከር ጥሩ ከመሆን እንዳትወገድ አለ ነብዩ አለይሂ ሰላቱ ወሰለም አረ ይህኮ ጥሩ ማድረጉን ካንቀርቶ እኮ ሊተቀን ጎረቤቱን አዛ የሚያደርግ ቆሻሻዋ ወደ ጎረቤት እየደፋ ለሊት ጫት እየቀጠቀጠና እየበላ ልጆች እንዳይተኙ ያደረገ ግድግዳን እየመጣ ድንበር እየገፋ በቀዳዳ እያየ ፎቅ ከሆነ እሱ ከፎቅ ላይ ወጥቶ ወደ መሬት አዛ የሚያደርግ ወደታች ውሃ የደፍ በመላስ እየወጋቸው ገብቶ ሲወጣ እየነካቸው አዛ የሚያደርግ ስንትና ስንት አለ አላህና ነብዩ አለይሂ ሰላቱ ወሰለም እንዲህ አይነት ሰው የተጠላ ነው ብሎ ተናግሮታል በሌላ ማዲሳቸው ነብዩ አለይሂ ሰላቱ ወሰለም ምን ይላሉ عن ابي صالح عن ابي هريره قال قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الاخر فلا يؤذي جاره من كان يؤمن بالله بالله يميامن واليوم الاخر بالذات بمجرشه اكن الله زند راقوت ميقومبات حساب من ندرغبت رجم ساعه منقومبات صحاي زق متلبت يسو لجوج نفسي نفسي يميلوبت ياتين قيامه اكن يامنالو نبي عليه الصلاه والسلام فلا يؤذي جار غورو بيتون اذان دايدرك بمناسم اذان داتارك الله انفرا بغنزبهم اذان داتارك ለልጆች የተለያየ ልብስ እየገዛ የጎረቤት ልጆችን ቀልባቸውን አታንጠልጥል ባንተ ላይ መጥፎ ግንዛቤ እንዲኖራቸውና በመጥፎ እይታ እንዲያዩ አታድርግ ዱዓ እንዲያደርጉበት አታድርግ ሰፈሩን አላህ ያስለቅቀው አይኑን እንዳናይ አላህ ያድርገን አላህ ይገላግለን ከዚህ ሰው እንድትባል አታድርግ ከቻልከ ልጆችን ስታለብስ የጎረቤት ልጆችን ከሌላቸው አልብስ ልጆች ሲበሉ የጎረቤት ልጆችን አብላ ቤት ላይ የተለያየ ዝግጅቶች ሲኖሩ ጎረቤቶችን አሳትፋቸው አማክራቸው ምከራቸው ለችግራቸው ድረስላቸው ሲታመሙ ጠይቃቸው ሲታመሙ ጠይቂ ሲርባቸው አብላቸው ሲበርዳቸው አልብስ ሲሞቱ ቅበር መስጠት ያለብን ሐቅ ስጥ ለጎረቤት ሸክም አትሆን ለጎረቤት ሸክም አትሆን ለጎረቤቶቻችን ሸክም አንሁን አላህን እንፍራ ስለዚህ ነብዩ አለይሂ ሰላቱ ሰላም በአላህና በመጨረሻው ቀን የሚያምን ሰው فلا يؤذي جاره ጎረቤቱን አዛ እንዳያደርግ قالوا متفق عليه بل الان بمسلم رواية نبي عليه الصلاة والسلام وعن أبي شريح الخزاعي رضي الله عنه أن النبي صلى الله عليه وسلم قال من كان يؤمن بالله واليوم الآخر فليحسن إلى جاره ومن كان يؤمن بالله واليوم الآخر فليكرم ضيفه ومن كان يؤمن بالله واليوم الآخر فليقل خيرا أو ليسكت أخرجه مسلم ومن كان يؤمن بالله بالله يميامن واليوم الآخر بمتعرشه من يميامن فليحسن إلى جاره وده قروبيتو بقون يادرقالو يا الله ملك تنيا سلزي وده قروبيت بقون مادرق بتعام بزو حديثي من تأباتشو عدرا يتبال نباتشو قروبيت النسو حرام نميات شمالكو كونا زفن يمي زفنو كونا شرك نميات شارو كونا مدت يمي تتو كونا بزالا شيرن نهون بزالا إنا قزاتشو بزالا إنا برتاتشو عرلم إسلام يمي ستاتشو حق እንስጣቸው ማለት እንጂ አንድነን ይያልክ አብረህ ጨፍር አብረህ ጫት ብላ አብረህ ከሴት ጋር ተቀላቅለህ ጨፍር እንደሆኑት ሁን ማለት አይደለም እስልምና የሚሰጣቸውን ሐቅ ተገቢ የሆነ ሐቃቸውን አድርስላቸው ማለት ነው እናታችን አይሻ رضی الله تعالى عنها وعن عائشة رضي الله عنها قالت قلت يا رسول الله ان لي جارين فإلى أيهما أهدي قال إلى أقربهما منك بابا أخرجه البخاري قلت يا رسول الله
እርሶ የአላህ መልእክተኛ ብዬ ጠየኳቸው ትላለች የተከበረችዋ እናታችን ረዲየላሁ አንሃ። ሁለት ጎረቤቶች አሉኝ ብዬ ጠየኳቸው፣ ወዴተኛቸው ናቸው የምሰጠው ብዬ ጠየኳቸው። ወደ አንቺ በራቸው የተጠጋውን አስቀድሚ ብሎ ነብዩ አለይሂ ሰላቱ ወሰለም ተናገሯት። ምናልባት ያንደኛው በር አጠገብህ ሊሆን ይችላል፣ ያንደኛው በጀርባህ ሊሆን ይችላል፣ ያንደኛው የቀረበ ሆኖ ያንደኛው ትንሽ ሊርቅ ይችላል። የምታስቀድመው በራቸው ወደ አንቺ የቀረበውን አስቀድሚ አሏት ነብዩ አለይሂ ሰላቱ ወሰለም። ለነብዩ አለይሂ ሰላቱ ወሰለም አንድ ሰውዬም ጠየቃቸው፣ كيف لي ان اعلم اذا احسنت بغون سرا بسراو سات እንዴት በጎ መሆኑን አቃለው ብሎ ለነብዩ አለይሂ ሰላቱ ወሰለም ጠየቃቸው። ወይዛ አሳቱ እንዲሁም ደሞ ባመጽኩም ሰዓት ማመጽን በምን አቃለው ብሎ ጠየቃቸው ለነብዩ አለይሂ ሰላቱ ወሰለም። ቃል ነብዩም አለይሂ ሰላቱ ወሰለም አሉት፣ ኢዛ ሰሚዕተ ጂራነከ ጎረቤቶችን ከሰማሃቸው የቁሉነ ሲሉ ቀድ አህሰንተ አስተካክላ ጥሩ ሰውነ በጎነ ማድረግ ያለብህን አድርገሃል ቀና ሰውነ አዛት አድርግም በመላስም አትናካም ወሬም እንትሻር አታደርግም ሰውንም አታጣላም ሰውንም አታባላም የሰውን ገንዘብ አዘርፍም ማሲያን አትዳፈርም ጥሩ ሰውነ እጅህም ምላስህም ልጆችህም ምስትህም አትናካም አደብ ያለ ሰውነ ብሎ ከመሰከሩል ፈቀድ አህሰንተ በዛሳት በጎን ሰርተሃል አሉት ነብዩ አለይሂ ሰላቱ ወሰለም። ለምን ሁሌ ካንተ ጋር ስትወጣ ስትገባ ባካይድህ ባናኖሩ ባነጋገርህ በመታካይደው አካይድ ሁሌ ካጠገብ ስላሉ ስለሚመለከቱ እነሱ በጎን አድርጋል ካሉ በጎ አድርጋሃል አሉት ነብዩ አለይሂ ሰላቱ ወሰለም። ወይዛ ሰሚዕተሁም እነዚህ ጎረቤቶችህን ደሞ ከሰማቸው የቁሉነ ሲሉ ቀድ አሳተ ይህ ሰው መጥፎ ሰው ነው አስቸጋሪ ሰው ነው ወሬን ያመላልሳል የሰው ልጅን አይብ ይከታተላል ግድግዳ ቆፍሮ ያያል ምን በሉ ምን ጠጡ የቤታቸው ጉዳይ የልጆቻቸው ጉዳይ የዘር ጉዳይ የአካባቢ ጉዳይ አይቀር ሁሉን ነገር ምታተራምስ ከሆነ ይሄን ነገር ያተራምስከ ነው ብሎ በመጥፎ ካወሱ ወይዛ ሰሚዕተሁም ከሰማቸው የቁሉ ሲሉ ቀድ አሳተ ያመጸኛነ አምባገነነ አልቻልነም ሸርህን እኮ መቋቋም አልቻልንም። በገንዘብ የምታመጣው ችግር፣ በጓደኛ የምታመጣው ችግር፣ በዘር የምታመጣው ችግር፣ በምስት የምታመጣው፣ በልጆች የምታመጣው፣ በጉርብትና ላይ የምታመጣውን ጣጣ መሸከም አልቻልንም ካሉ ፈቀድ አሳተ በርግጥ አመጸኛ መሆነን በዚህ ታቃለ አሉት ነብዩ አለይሂ ሰላቱ ወሰለም። በሌላም አብደላህ ኢብኑ መስዑድ በዘገቡ ተጅ ቃለ سالቱ النبي صلى الله عليه وسلم ነብዩን አለይሂ ሰላቱ ወሰለም ጠየቅኳቸው አዩ ዘንቢን አዕዘም አላህ ዘንድ ትልቅ ወንጀል ብሎ ማለት ምንድነው ብዬ ጠየቅኳቸው ይላል። ቃለ አሉ ነብዩ አለይሂ ሰላቱ ወሰለም አንተ ጀአለ ሊላህ ለአላህ ሱብሃነሁ ወተዓላ ልታደርግ ነው ንደን ብጤ ለችግሬ ድረሱልኝ ወደ አላህ አቃርቡኝ ይውሰዱኝ መዲና ይድረሱልኝ እያሉ መደፋት ለአላህ ቢጤን ማድረግ ነው አሉት ነብዩ አለይሂ ሰላቱ ወሰለም። وهو خلقك እሱ ፈጥሮ ሲያበቃ ከሌለህበት አዝገኝቶ ከጠብታ አላህ አዝገኝቶ ሲያበቃ ለአላህ ቢጤን ማድረግ ነው አሉት ነብዩ አለይሂ ሰላቱ ወሰለም። እነ ذلك لا اعظم ይህ ትልቅ ነው አልኳቸው አለ። ቁልቱ ሌላም አልኳቸው አለ። ثم ايو ከዚህ በኋላ ምንድነው ቢ وان تقتل ولدك ልጅህን ልትገድል ነው تخاف ايت امامك ካንተ ጋር እንዳይበላ ፈርተ ድህነትን ፈርተ ምን ይበላል ፈርተ በምን አስተምሮአለው ፈርተ የት ይገባል ፈርተ ለራሴም ማልቻልኩም እሱን የት አደርሰዋለሁ ብለ በመርፌም ይሁን በመዳኒትም ይሁን ህይወት ሊያበላሽ የሚልቹሉ ነገሮች በማንኛውም አከናውን ልጅህን መግደል ነው አሉት ነብዩ አለይሂ ሰላቱ ወሰለም። ከዚህ በኋላ ምንድነው በጎረቤትህ ላይ ደግሞ ዝሙት መስራት ነው በጣም አላህ ዘንድ የከፋው ወንጀል አሉት። አላህ ዘንድ የተጠላ ታምነ ስታበቃ ለጉርብትና ሰዎች መጥቶ አጠገብ ገብቶ ካንተ ጋር አብሮ እየተናኖሩ በጎረቤትህ ሂደህ ዝሙት መስራት አላህ ዘንድ ትልቅ ወንጀል ነው አሉት ነብዩ አለይሂ ሰላቱ ወሰለም። ዝሙት ላይ መውደቅ የከፋ ከመሆኑ ማንጻር የከፋ ደግሞ ጎረቤት ላይ ዝሙት መስራት ነው አሉ ነብዩ አለይሂ ሰላቱ ወሰለም። عندهم دمو أبا هريرة بزقبوت حديث وعن أبي هريرة رضي الله عنه قال قال رجل يا رسول الله إن فلانة يذكر من كثرة صلاتها وصيامها وصدقتها غير أنها تؤذي جيرانها بلسانها قال هي في النار قال يا رسول الله فإن فلانة يذكر من قلة صيامها وصدقتها وصلاتها وإنها تصدق بالأثوار من الأقط ولا تؤذي جيرانها بلسانها قال هي في الجنة أخرجه أحمد وصححه الألباني. قال رجل يا رسول الله يا الله ملكتنيا علاجه إن فلانة عند السيت يذكر من كسرة صلاتها صلاة بزو اندم السجد يوسع اللاتال وشيامها صوم تابزالج وصدقتها اندم دمو صدقام تابزالج تبلو يور اللاتال
غير أنها سيكارجن غوربيتوان جن بتام أزاتها درقالج بلسانها بملاسوا غوربيتوان بتام أزاتها درقالج تقولوا لنبي عليه الصلاة والسلام سين نقراتشو من علو يا الله مليك تنيا قال علو يا الله مليك تنيا هي في النار السواكو إجهنب استنجال غوربيتن بملاستنقالج أزاتها درقالج سلزي يتشيسيت بتسقدم بزو صلاة بنوراتم بزو صدق أب بنوراتم بزو صوم بنوراتم جهنم استنچالو نبي عليه الصلاه والسلام قال يا رسول الله انديوم دمو علاچو ان فلانه تذكر من قله صيامها ليلانيوا دمو صوما بطام اناسا نو مصوم يالبات تصومالچ نغرغن صوما اناسا مهونو يوسالاتال من قله صيامها وصدقتها انديوم دمو صدقام سسط وسن نو مسطو وشلاتها انديوم دمو صلاتم سسجد نوافلوچن سنة يهونو نغروچن بلك نو متسراو بطام بزو يلاتم اسوا زند كالو نغر كايبي كالات نو صدق عم تادرغو صدق عم يهنه لي بزا ادلم ولا تؤذي جيرانها غوربيتوان كن ازا اتادرغم بليسانيا بملاسوام انت بقولوا للنبي عليه الصلاه والسلام تنغراچو قال هي في الجنه قالوا النبي عليه الصلاه والسلام اسوكو جنت وسط نچا الله غديتا يادرغباتن صلاه تسجدالچ الله واجب يادرغباتن صوم تصومالچ الله واجب يادرغباتن نغروچن تسرالچ እንዲሁም ደግሞ ከሱና የቻለችውን አህል ትንሽም ቢሆን ተሰራለች ጎረቤቷ ላይ አዛርለችም ካላት ነገር ደግሞ ሰደቃ ታደርጋለች ይቺማ የጀነት ውስጥ ነቻሉ ነብዩ አለይሂ ሰላቱ ወሰለም ስለዚህ ጎረቤትን አዛ ማድረክ አላህ ዘንድ ቅጣት ከመያመጣ ውርደትን ከመያስቀምስ ጀሃነም ውስጥ ከመያዝገባ አስከፊ ከሆነ ነገር ነው ለጎረቤቶቻችን እንኳን አሳልፈን መስጠት መመገብ ማልበስ ለችግራቸው መድረስ መስጠት ማንችል ከሆነ ምላሳችን መቆጠብ በምላሳችን ያለመናካት ባካይዳችን ባከናውነው ያለመናካት ልጆቻችን ሂዶ ግንባቸውን እንዲያፈርሱ ልጆቻችን ሂዶ ልጆቻቸውን እንደበደቡ ያለማድረግ በመላስ ያለመተቸት አይባቸውን ያለመከታተል አይባቸውን ምስጥራቸውን አውጥቶ ሌላ ቦታ ሂዶ እንትሻር ያለማድረግ ምስጥራቸውን አባክኖ ያለመስጠት ለሰው ልጆች አሳልፎና አጋልጦ ለጥላት ያለመስጠት ይሄንን ተጠብቅ መቻል አለበት በተለይ በዚህ ጊዜ ምን አበዛው እንዲ አይነጣጣ ሰውየው እንደፈለገ ይሆናል ከመኪና መኪና ይቀይራል ከልብስ ልብስ ይቀይራል ለልጆቹ በየቀኑ መቀየር አለበትን ይቀይራል በየቀኑ በጊያርዳል በየቀኑ ጓደኛ ዘመድ አዝማጥ እየጠራ ግቢ ያሰብሳን አካባቢ ይረብሻል ለጎረቤቶች ግን መስጠት ያለበትን የማይሰጥ ስንትና ስንታል ስንትና ስንት አባቶቻችን ስንትና ስንት እናቶቻችን የጎረቤቶቻቸውን ሀቅ የማይጠብቁ በመላሳቸው አዛም ያድርጉ ጎረቤቶቻቸው ሁሌ ስጋት ውስጥ እንዲገቡ ሁሌ ሸራቸውን እንዳያምኑ አድርጉ ሚኖሩ ስንትና ስንት ለጎረቤት ጣጣ የሆኑ ሰዎች አሉ ስለዚህ ይህ ነገር አላህም ዘንድ በጣም የከፋ ነገር ነው ነብዩ አለይሂ ሰላቱ ሰላም በጎረቤት ሀቅ ይሄናህል አደራ ብሎበታሉ አውስቶበታሉ ነብዩ መለይ ሰላቱ ሰላም በጎ ሲያደርጉ ነበር ለህፃናቶች በጎ ያደርጉ ነበር ለጎረቤት በጎ ያደርጉ ነበር ትላልቅ ሰዎችን ያከብሩ ነበር ለተናንሽ ያዝኑ ነበር የተቸገረን ይረዱ ነበር ማስተረቅ ያለባቸውን ያስተርቁ ነበር ቀድሞ ተገኝቶ ማስተካከል ያለባቸውን ያስተካክሉ ነበር ለሰው ልጆች መዋል ያለባቸውን ያወሉ ነበር መስጠት ያለባቸውን ሰደቃ ይሰጡ ነበር ማድረግ ያለባቸውን ዳዋ ያደርጉ ነበር ማድረግ ያለባቸውን በጠቅላላ አድርጉ አሳይቶናል አዞናል ቀጥሎም ደግሞ ሰሃቦችም ለጎረቤቶቻችን እንዴት መሆን እንዳለብን ለአባትናቶቻችን ለቅርብ ዘመዶቻችን ለጉርብትና ለጓደኛ ለምስት ለልጅ እንዴት ሆነን መናኖር እንዳለብን በዚች አጭሯ ህይወት ላይ ነብዩ መለይ ሰላቱ ሰላም ሰሃቦችም ሁሉም ወደኛ አብራርቶታል ከዛ አልፎ ተርፎ ደግሞ በየቦታው ይነገራል ነገር ግን የሚተገብሩት አላህ ያዘነላቸው ጥቂቶቹ ናቸው እና ሁላችንም አላህን ፈርተን ጎረቤቶቻችን አዛ ማድረግ የለብንም ጎረቤት አዛ ማድረግ ጎረቤቶች ደሞ ግድግዳን አስጠግቶ መጠቀም ያለባቸውን ነገር እንዳይጠቀሙ ማድረግ መከልከል ይህ ሁሉ በሸሪዓ ነብዩ አለይሂ ሰላቱ ሰላም ያወገዙትና የከለከሉበት ጉዳይ ነው ለጎረቤቶቻችን ጥሩ መሆን አለብን ለጎረቤቶቻችን መጥፎ መሆን የለብንም ማድረግ ያለብንን ማድረግ አለብን አርደን ስንበላ እናብላቸው እንስጣቸው ማያለብሱበት ከሌለ ልጆቻችን ስናለብስ ከቻልን እናልብስላቸው እንዲሁም ደግሞ ምግብ ከሌላቸው እኛ በልተን ይያደርነሱ ተርቦ ማድረግ የለባቸው መስጠት አለብን ሰደቃም ነው ከሰደቃም አልፎ ተርፎ ደግሞ የጉርብትናም ሀቅ አለ የተሻለ አጅር እናገኝበታለን ሁላችን ባለንበት አካባቢ ስናስተካክል ዲናችንም ሰዎች ይወዱታል ነብዩ አለይሂ ሰላቱ ሰላም የተናገሩትን ነገር እንትሻር ስናደርግላቸው ውስጣቸው ራሱ ሀቅን ለመቀበል ክፍት ይሆናል እነሱ ለሌላ ጎረቤቶቻቸው ጥሩ ይሆናሉ ትምርት እየተማሩ ሁሉ ነገር እየተስተካከለ ይሄዳል ስለዚህ ለጎረቤቶቻችን ጥሩ እንሆን ለጎረቤቶቻቸው ጥሩ ከመሆኑ ሰዎች አላህ ያድርገን جعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته